ሰላም ውድ አንድ አፍታ ሚዲያ ተከታታዮቻችን ለለ አያላኑ ከሰይፍ የሰላው መሳሪያቸውን ተማዘዋል ቻይና አሜሪካ ሆይ ይበቃሻል ነው ፍላርሚር ፑቲን አውሮፓን እስትንፋሱን ይዞ መተንፈሻ አሳጥቶታል በዚህ ግራ የተጋባቸው አውሮፓ ምድር በኢኮኖሚው ከፍተኛ ተጽዕኖ አሳዳሪዋ ሀገር ስለ አውሮፓ ጨንቆኛል እያለች ነው አውሮፓ ሆይ በቅርቦ በስራ አጥም ልትለቀለቅ ትችላለች እያለች ነው ለዚህ ሁሉ ምላሽ ደግሞ ሞስኮ ደጃፍ በብላዲሚር ፑቲን እጅ ሆኗል እያለች ነው ወዲያ አሜሪካን ገፍትረው ወዲህ ደግሞ ፑቲንን ሊቀበሉ ከጫፍም ደርሰዋል። ወዲህ ደግሞ አፋር አሸባሪ ህዋት የያዘብኝን ቦታ ለቆ ሳይወጣ አንዳች እርዳታ አታልፋትም በሚለው የጸና አቋሙ ላይ ነው በአፋር ደጃፍ አማላጅ ሆነው የሄዱት የአሜሪካ ሰዎች ሳይቀር በለስ አልቀናቸውም በዚህ የተናደደ ህዋትም በአፋር ላይ ከባድ ጋር ማጥቃቱን ጀምሯል። ነጌታቸውም የአፋር መንግስት በረሃብ ሊፈጀን ነው የሚል እሩሩን ይድረስ ለዓለም አቀፉ ማህበረሰብ እያሉ ውዕታቸውን አቅልጠውታል በህዋት ከባድ ስቃይ እንደደረሰበት የገለጸው የአፋር ክልል ህወት በበርሃሌ ኮነባና አብአላ ላይ ከባድ ተኩስ መክፈቱን ገልጾ የትግራይን ህዝብ በረሃብ ማሸት ፍላጎቱ መሆኑን አሳውቋል የህዋትን ጉዳይ ታዲያ በባዶ ቤት የትግራይን ህዝብ አስቀምጦ የተፋጠጠው ህዋት መቀሌ መቀለ ወደ እስር ቤትነት መቀየሩን ደግሞ ዛሬ አንድ ዘገባ ጠቁሟል ወዲያ ልዕልህ ሀያላ ከሰይፍ የሰላ መሳሪያቸው ምንድን ነው ስንል አራት የአውሮፓ ሀገራት ደግሞ በአንድ ጀንበር አባሶስት የሩሲያ አምባሳደሮችን በሀገር ስለላ ተጠርጥረዋል ሲሉ ሀገራችንን ለቃችሁ ጡ ማለታቸው ከተሰማ በኋላ ደግሞ ጀርመን የአውሮፓ ክፉ ጊዜው እየመጣ ነው ስትል ወዲያው መርዶን ለአውሮፓ ሰምታለች ቻይናም ከአሜሪካ የቀረበላትን ታላቁን ፍልሚያ ምን ገዶኝ ስትል መቀበሏን ዛሬ በአሜሪካ ላይ የማዕቀብ ዱሏን አሳርፋ የሩቅ ምስራቋ ቻይና አሳይታለች በእሳት ልጫወት የምትለው አውሮፓ ጉዳይ ጀርመንን ክፉኛ አሳስቧታል በሩሲያ የነዳጅ ጥማት አውሮፓ በስራ አጥ ልትጠቀለቅ እንደምትችልም ጀርመን በአዲሱ ቻንስለሯ በኩል አሳውቃለች አሁን ላይ አሜሪካን ያመነው አውሮፓ መሃል ሀይቅ ላይ ራሱን አግኝቶት ጉድ ሆኗል ሩሲያ ዘችው ጆከር ደግሞ አሜሪካ ወደማትመለስበት መቀመቅ የሚጠል የክፍለ ዘመናችን ከባዱ ሰይፍ ተብሎለታል ብዙዎችንም እያነጋገረ ነው ከሀገር ቤት እስከ ዓለም አቀፍ ያሉትን መረጃዎች በዝርዝር የምነግራችሁ ይሆናል አብራችሁን ሆኖ መልካም ቆይታ አፋር አሸባሪው ህዋት የያዘብኝን ቦታ ለቆ ሳይወጣ አንዳች እርዳታ አታልፋትን አታልፋትም በሚለው የጸና አቋሙ ላይ ነው ሰይፉንም ተማዞ ፊት ለፊት ገጥሞታል ህዋት በአንድ እጁ እየለመነ በሌላኛው እጁ ደግሞ ከባድ ውጊያን በአፋር ላይ መክፈቱን ከቦቶ በወጡ መረጃዎች ለማወቅ ተችሏል ከሰሞኑም የአፋር ደጃፍ የህዋት አማላጅ ነው ከተመላለሱት ውስጥ ደግሞ የአሜሪካ ከፍተኛ ዲፕሎማቶች የሚገኙበት ሲሆን አንዳቸውም ግን ከአፋር በኩል የጠበቁ የሚያወቁትን የበግ መስዋዕትነት ማግኘት አልተቻላቸውም ህወት አፋርን በከባድ መሳሪያ እየደበደበ ምግብ አሳልፉልኝ ማለቶ ያንገሸገሸው አፋር በአንገቴ ካራ ብሎ በአቋሞ እንደጸና ነው ህወትም የአፋር ክልል እርዳታ እንዳይደርሰኝ ያደረገ ደመኛዬ ነው ስል እየከሰሰ በሌላ በኩል ከባር ተኩስ በአፋር ክልል መክፈቱ ተሰምቷል ቡድኑ እስካሁን ድረስ ባለው ሁኔታም በበርሃሌ ኮነባና አብአላ አካባቢዎች ላይ ተኩስ መክፈቱ ተሰምቷል በዚህ በዚህ በከፈተው ከባድ ተኩስ የተነሳ እርዳታ የጫኑ ተሽከርካሪዎች ሰመራ ለመቆም መገደዳቸውን የአፋር ክልል ኪልበቲ ረሱ ዞን ዞን ሁለት የሎጂስቲክ አስተባባሪው አቶ አብዱ መሐመድ ለኢትዮጵያን ፕሬስ ድርጅት ገልጸዋል ህወት በከፈተው ተኩስ የተነሳ እርዳታ የጫኑ ሀያ ከባድ ተሽከርካሪዎች በሰመራ ከተማ መቆማቸው ታውቋል ህወት የትግራይን ህዝብ ድንጋይ አብልቼ አኑረዋሉ ማለቱ ሳያንሰው መቀሌ ዩኒቨርሲቲን ወደ እስር ቤትነት መቀየሩን ደግሞ ግዝ ሚዲያ በዘገባው አሳውቋል በዘገባውም መሰረት መቀለ ዩኒቨርሲቲ አሪድ ካምፓስ እና ቢዝነስ ካምፓስ በመባል የሚታወቁት ወደ እስር ቤት ተቀይረዋል ብሏል ህወት በጊዜያዊው አስተዳደር ትሰሩ ነበር የሚላቸውን የመከላከያ ሰራዊትን ተባብራችኋል እንዲሁም የብልጽግና ፓርቲ ደጋፊ ናችሁ ተብለ የተጠረጠሩ በሙሉ ላለፉ ዘጠኝ ወራት በአሪድና ቢዝነስ ካምፓስ ቅጥር ግቢ በአንድ ጨለማ ቤት ታጉረው እስካሁንም እየተሰቃዩ እንደሚገኙም ዘገባው ጠቁሟል በሀገር ቤት መረጃዎች ይህን ያክል ናቸው አሁን ደግሞ ወደ ልዕለህ አያላኑ ፍጥጫ መረጃ እንለፍ ዛሬ ሩሲያ በማሪዮፖል የት ተኩስ አቁሙን ተቀብያለው ብላለች ሩሲያ ይህን የተኩስ አቁም ያደረኩት ግን ንጹሃንን ከጦርነት ቀጠናው ለማስወጣት እንዲለዳ ነው ስትል በመከላከያ ሚኒስቴሯ በኩል አሳውቃለች ነገ ሩሲያና ዩክሬን ተጠባቂውን በበይነ መረብ ድርድር እንደሚያደርጉም ተገልጿል ታዲያ ሩሲያ ፀሐይ ሙቀቷ መሆኑን የዘነጋችው አውሮፓ በተለይ አንዳንድ ሀገራት ሩሲያን ያስቆጣ ውሳኔን እያሳለፉ ነው አራት የአውሮፓ ሀገራትም 43 የሩሲያ ዲፕሎማቶች በስለላ ወንጀር ከተጠረጠሩ በኋላ መባረራቸውን አሳውቀዋል ቤልጂየም በዚህ ውስጥ ተገኝታለች ቤልጂየም ለአንድ የሩሲያ ዲፕሎማቶች ለብሔራዊ ደህንነት አደጋ ናቸው ብላ መናገሯና የሁለት ሳምንት ጊዜ መስጠቷንም ሲጂቲን ዘግቧል ታዲያ ይህ በተሰማ በሰዓታት ልዩነት ውስጥ ደግሞ ቻይና አሜሪካ ሰኞ ለት ለወሰደችባት ማዕቀብ እርምጃ ምላሹን ዛሬ እንሆ ብላለች ቻይና ዛሬ ባሰማችሁ ማቀ መሰረትም ለአሜሪካ ባለስልጣናት የቪዛ አገልግሎት ላለመስጠት ነው የወሰነችው ቻይና ውሳኔውም ዋሽንግተን ቀድማ ለወሰደችው ተመሳሳይ እርምጃ የተሰጠ አጸፋ ነው ተብሏል አሜሪካ ባሳለፍነው ሰኞ ለት በሚፈጸሙ የሰብዊ መብት ረገጣዎች ላይ እጃቸው አለበት ባለቻቸው የቻይና ባለስልጣናት ላይ የቪዛ አገዳ ጥያለው ስትል ማሳወቋ ይታወሳል ቻይናም ይህንን ተቀብላ ነው በዛሬ ለት ለአሜሪካ ይህንን ምላሿን የሰጠችው ቻይና በዚህ ብቻ ተቆጠበችም። አሜሪካ የንግድ ቀጠናውን ለፖለቲካ ፍጆታ መዋልሽን አቁሚ ስትልም አስጠንቅቃለች በተለይ ደግሞ በቴሌኮም ላይ የሚሰሩ የቻይና ድርጅቶች ላይ እጅ ሽናን ነው የሩቅ ምስራቋ ቻይና አሜሪካን ያስጠነቀቀችው በዚሁ በሩሲያ ጦርነት ላይ ላኛው ሰይፍ የተባለው ይህ ነው በአሁን ላይ አብዛኞቹ የአውሮፓ ሀገራት የሩሲያ ዲፕሎማቶችን በማባረር ላይ ናቸው ስለላ ደግሞ የእነሱ ዋነኛው ስጋታቸው ሆኗል ቀደም ሲል አይርላንድ አራት የሩሲያ ዲፕሎማቶችን ስታሰናብት ቼክ ሪፐብሊክ ደግሞ አንድ ዲፕሎማትን ወደ ሞስኮ እንዲሰናበቶ የሰባ ሁለት ሰዓታት ጊዜ መስጠቷ ታውቋል ፖላንድ ባሳለፍነው ሳምንት አርባ አምስት የሩሲያ ዲፕሎማቶችን በስለላ ተግባራት የተሰማሩ ስትልም አባራለች የሩሲያ መንግስት አንዲት ቃል አቀባይ ሲናገሩ ሞስኮ ጸፌታ መርህም በመከተል ተመጣጣኝ እርምጃ እንደምትወስድም ይፋ አድርገዋል ተብሏል ይህ በእንዲህ እንዳለ በሩሲያ ዩክሬን ጦርነት ምክንያት አራት ሚሊዮን በላይ ሰዎች ከዩክሬን መሰደዳቸው ተገልጧል አይዞሽ ዩክሬን ስትር ከቀናት በፊት ከጎኗ የነበረችውና የሩሲያን ዲፕሎማት ያባረረችው ቼክ ሪፐብሊክ ግን የዩክሬን ስደተኞች ደጃፌን እንዳትረግጡብኝ ስትል ክፉ ቀኗ ስትመጣ እየሸሸች ነው ምክንያቱም ደግሞ ስደተኞችን የማስተናገድበት ኢኮኖሚ በቂ አይደለም ስትል ነው ይህንን ያሰማቸው በሩሲያ ላይ የነዳጅ ግዢ ማዕቀብን በፍጹም እጅን አልከትም ያለችው ጀርመን ሩሲያ በሩብል ከፈኛ ያለችውን ለመቀበል ገን ይከብደኛል እያለች ነው ይህንን ማድረግ መላው አውሮፓን ኢኮኖሚውን ያውላልቃል ነው እያለች የምትገኘው በአውሮፓ ኢኮኖሚ ግንባር ቀደመ የሆነችው ጀርመን ፑቲን ከኒኩሌል የማይተናነስ መሳሪያ መዘዋል የተባለው ደግሞ ይኸው ሆኗል አዛውንቶ ባይደን ከሩሲያ ከሰሙት ሁሉ እንደዚህ ያንገፈገፋቸው የለ አይደለም ተብሏል ለምን ስንል ደግሞ ፑቲን የነዳጅና ጋዝ ሽያጭ በሩብል ገንዘብ ብቻ ማለታቸው ሆኗል እንዴት ነው ስንል ደግሞ እንደሚታወቀው አውሮፓ ሀገራት የ700 ሚሊዮን ዶላር ነዳጅና ጋዝ ነው ከሩሲያ በየቀኑ እየገዙ የሚገኘው ህብረቱ በየቀኑ 700 ሚሊዮን ዶላር ለሩሲያ ይከፍላል ማለት ነው ሩሲያ አሁን ላይ ሽያጮን በሩብል ካልሆነ አልሸጥም እያለች ነው አውሮፓ ይህንን ግዙፍ መጠን ያለው ዶላር በሩብል ምን ዛ እንዲከፍል ተጠይቋል ማለት ነው አሁን ላይ አንድ የአሜሪካ ዶላር ዘጠና ሩብል ገደማ ነው ለስሌት መችነት ስንል 10 ጨምረንለት በመቶ ሩብል ብናደርገው እንኳን አውሮፓ በእያንዳንዷ ቀን ሰባ ቢሊዮን የሩሲያ ሩብል ማዘጋጀት አለም መቆጠብ ይጠበቅባታል ማለት ነው ይህንን ያህል የሩብል ምንዛሬ ከየት ያመጡታል ለሚለው ጥያቄ ምላሹን ቀጠል ብለን ስናየው እናገኘዋለን በፑቲን አዲሱ የኤነርጂ ግብይት ውስጥ ውሳኔ መሰረትም። አውሮፓ ህብረት የሩሲያን ሩብል በዶላር ወይንም በዩሮ ገንዘብ ለመግዛት ይገደዳል ማለት ነው ይህ ግዙፍ የሩብል መገበያ ኅብረቶ ከየትም ሊገዛው አይችልም ከሩሲያ በስተቀር የትም የለምና ስለዚህ ጉዳይ ስናውራ አውሮፓያን ሩብል ከምንጠቀም የሩሲያን ነዳጅና ጋዝ ይቅርብን ቢሎስ የሚል ጥያቄ ምናልባትም ከተነሳ ብንል እንኳን ቀጣዮቹን ቁጥር መጠየቅ እንችላለን የኢነርጂ ኢንተለጀንስ ተቋሚ የሆነው ጄሚ ኮንቻ የውል ማቋረጥ ካሳን ሳይጨምር በ 21 የታየውን አማካኝ ዋጋ ግምት ውስጥ በማስገባትም ወደ አውሮፓ የሚሄደው የሩሲያ የጋዝ ቧንቧ ሙሉ በሙሉ መቋረጡ የሩሲያው ጋዝ ፖም በቀን ከ 23 ሚሊየን እስከ 228 ሚሊየን ዶላር ገቢ እንደሚያሳጣው ስሌቱን ያስቀምጠዋል እገደው በዚህ ሁኔታ ለሶስት ወራት የሚቆይ ቢሆን ሚስተር ፑቲን ጸደይ ወቅት ላይ ከታየው የጋዝ ፍላጎት መቀነስ ጋር የሚያጡት ሽያጭ ወደ 20 ቢሊዮን ዶላር ገደማ ይደርሳል ማለት ነው ይህንን ያህል መጠን ያለው ገንዘብ ማጣት በኢነርጂ ላይ ለተማከለው የሞስኮ ኢኮኖሚ ጂኦፖለቲካ ጥልቅ ውድመት በሆነ ነበር ነገር ግን ፑቲን ዛሬ ላይ በማዕከላዊ ባንካቸው 600 ቢሊዮን ዶላር የመጠባበቂያ ሪዘርቭ አከማችተው ነው ወደዚህ ከባዱት ንቅንቅ ውስጥ የገቡት ከምዕራቢያን የሚሰነዘር የኢኮኖሚ አደጋ በቀላሉ ለመቋቋምም ወሳኙን ጋሻ አስቀድሞ ነበር ፑቲን ያዘጋጁት አሁን ትልቁ ጥያቄ አውሮፓ ያለ ሩሲያ ነዳጅ እንዴት ቆማ ትሄዳለች የሚለው ሆኗል አሜሪካ በተቻላት አቁም ሁሉ ከሳውዲ ኢራን ደጃፍ አንኳኳች አንዳቸውም እዚህ ግባ የሚባል ምላሽ መስጠት ግን አልፈለጉም ምክንያቱም ደግሞ አስተሳሳሪዋ ቻይና በመሃል ገብታለች እና ቻይና ከሳዑዲና ከተባበሩት አረብ ኤምሬት እንዲሁም ከኢራን ጋር ጠለቅ ያለ ግንኙነትን ጀምራለች ይህ ደግሞ ለአሜሪካ ምንም አይነት ምቹ ሁኔታን አልፈጠረላትም በዚህ የተነሳም የአሜሪካ ያሉላል ወደ እየወረደ ነው እና አሁን ላይ በቀላሉ ስናስበው አሜሪካ መራሹ የምዕራባዊ ሀገራት ስብስብ ሩሲያ ላይ የከፈተው የኢኮኖሚ ጦርነት ለሞስኮ መዳፎች የጦር መሳሪያ ያህል ምላሽ የሚሰጣቸው ይሆን ጀምሯል ከኒኩሌል ጦር መሳሪያ በበለጠም ብርቱና አስፈሪው ሆኗል የጀመሩት የኢኮኖሚ ጦርነት ራሳቸው ምዕራቢያንን ሊያወድማቸውም የተነጣጠረ ይመስላል አዲሱ የዓለማችን የኃይል አስተላለፍም እንዲህ እየተፈጠረ ይመስለናል ምክንያቱም ደግሞ እየተጣሉ ያሉት ተራ ሀገራት አይደሉም የዓለማችን ለለ ኃያላን ሀገራት ናቸውና ሁለቱ በተጋጩ ቁጥር አዳዲስ ኃይሎች ይፈጠራሉ በአፍሪካም በአውሮፓም በምስራቅ ኤዥያ በኤዥያም ያሉ የኃይል አሰላለፎች ይለወጣሉ የላይኛውን መንበር ደግሞ ቻይና ሳትቆጣጠረው አትቀርም የሚሉ መላምቶችም ኮዲው እየተደመጡ ነው አሜሪካን ያመነ ጉሜ ዘገነ የሚለውም አለም በቀጥታ ስርጭት እየተከታተለው ነው በዩክሬን ሰማይ ስር አንድ አፍታዎች ነን ሰላማችሁ ይብዛ አገራችን ኢትዮጵያን ክፎች ስራ የሰውርልን በደና ቆዩን ጤና ይስጥልኝ